ወንድሜ፣ ወንድሟ የሩታም የኔም ወንድም የሰራውን ነገር አያውቅም ጭራሽ ፈጽሞ ማለት ነው። እውነቱን ስንናገር አያውቅም። የሩታ እህት እንግዲህ ሚላት ዛሬም በአዲስ ቪዲዮ መታለች ማለት ነው። በጣም እየገረመኝ እና ግራ እየገባኝ ነው ያለው። ሩታ ቤተሰቦቿም እሷም የቡታጅራ ልጅ ናት፣ ትክክል ነው፣ ውሸት አይደለም የሚወራው እያለች በአራት ነጥብ ግጥም አድርጋ እየተናገረች ነው። እንደገና ደግሞ ስለ ወንድሟም ብዙ ነገር ብላለች። ወንድሜን ከዚህ ነገር አታስገቡት፣ ሩታ ምን ትስራ የሚያውቀው ታሪክ የለም። እሱ በጣም ቢዚ ነው፣ ስራ አለው። በማያውቀው ነገር የወንድሜን ስም አታንሱት እያለች እና ስለ ሩታ በጣም ብዙ ነገር እያለች ትገኛለች። እህቴ ግን በሰላም ነው ወይስ እንዴት ነው? እኔ በጣም ግራ እየገባኝ ነው። ግን እንዴት ነው አንድ ሰው በእህቱ ይህን ያህል ዘመቻ የሚከፍተው? ወይስ ለመታወቅ ብለሽ ነው እናቴ? እረ በፈጣሪ አንዳንዴ እኮ የምንሰራውን አናቅምና ከባድ ነው። አሁንም ገና እውነቱን አወጣለሁ እያለች ነው ሩታ። ልክ ነው፣ የቡታጅራ ልጅ ናት። ይሄ ምንም የሚቀይር ታሪክ አይደለም። ቤተሰቦቿም ወንድሟ ሁላችንም ያለነው እዚው ቡታጅራ ነው። ባለፈው እኮ ከአዲስ አበባ መጣሁ ብዬ የሰራሁት ቪዲዮ ለናበርሽ ላግዛቸው ብዬ ነው አላለችም? ባለፈው ሩታ ቤተሰብ ነይ ሲላት ያልሄደች ጊዜ እሷ መታ ነበር አይደለም? እና ያን እነሱን ለማገዝ ብዬ ነው፣ እነሱን ልተባበር ብዬ ነው እንጂ ከአዲስ አበባ መጣሁ ያልኩ ውሸቴን ነው። እዛው ቡታጅራ ነው የነበርኩ። ምክንያቱም ቤተሰቦቻችን ቡታጅራ ናቸው፣ እኛም የቡታጅራ ልጆች ነን፣ ትውልዷም ምናችንም ሁላችንም የቡታጅራ ልጆች ነን እያለች ትገኛለች። ቤተሰብ እንዴት ነው ግን ማለት ምንም ቢሆን በእህት ላይ እንዲህ አይነት ዘመቻ መክፈቱ አግባብ ነው ወይስ እንዴት ነው? ወይስ እንዴት ነው? ኧረ በስመ አብ፣ እኔ ግራ ገብቶኛል። ስለዚህ ሩታ የቡታጅራ ልጆች ናቸው ብለው ቪዲዮ የሰሩት ትክክል ናቸው? ይሄ እኮ የማይከር ነገር ነው። ገና ብዙ ጉድ አወጣለሁ። ስለዚህ እኛ የቡታጅራ ልጆች ነን፣ ትውልዳችንም ቤተሰቦቻችንም ቡታጅራ ነው ያለ ነው። ባለፈው ከአዲስ አበባ መጣሁ ብዬ ያልኩት እነሱን ለመተባበር ብዬ ነው እያለች ትገኛለች። አሁንስ እህቷም አይደለሽ ልንል ትንሽ ቀርቶናል። አያስብልም ተመልካች? ሩታ እንዴት ነው? ምን ማድረግ አለባት? አሁን ዝም አለቻት እሷ ራሱ ማለት ነው። ምንስ ምን ይባላል? በቤተሰብ የመጣ ነገር። ኧረ እህቴ ተረጋጊ፣ እህትሽን አሳለፈሽ አትስጪ። እውነት ማደግ ካለብሽ እኮ በሌላ ነገር ልታድጊ ትችያለሽ። አንዳንድ ዩቱበሮችም ልክ ናት ሚላት ልክ ናት እያሉም ይቅርታ እየጠየቁ ነው። ሩታ ከነ ቤተሰቦቿ የቡታጅራ ልጅ ናት፣ ስለዚህ ሚላት ትክክል ናት፣ አብርሽ ዋሽቶናል እያሉ ቪዲዮ የሚሰሩ ልጆች አሉ። ነገሩ ወዴት ወዴት ነው? እኔ በጣም ግራ እየገባኝ ነው፣ እውነት ለመናገር ማለት ነው። ግን እህቴ እንደው ያልሆነ ነገር እየተናገርሽ ለሩታ ይሄን ያህል ዘመቻ ከፍተሽ አሳልፈሽ መስጠትሽ በጣም ከባድ ነው። እውነት በኋላ ሊጸጽትሽ ይችላል። ታድጊያለሽ እኮ የእውነት በጣም ታድጊያለሽ፣ በጥሩ ነገር ብትመጭ ማለት ነው። እና እኔ በጣም ገርሞኛል፣ እኔ በጣም ገርሞኛል እያለች ያለችው ሰው በእህቱ እንዴት እንደዚህ ይሆናል? ደግሞ ምናለች በቀደም፣ እኔ በእህቴ እንኳን ልቀና ማለት ነው እውነቱን መናገር ስላለብኝ ነው። አሁንም ገና ብዙ ማወጣው እውነት አለ እያለች ነው። የተደበቀ ያልታየ ገና ወደፊት ይቀጥላል እያለች ነው። ኧረ ጉድ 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 ጉድ! የእውነት ጉድ ያስበላል። የመጨረሻ ማለት ነው። ምን እንዳሰበች ፈጣሪ ይወቀው።
ሩታ ግን እንዴት ነው? እህትሽ ናት እውነት? አንዳንዴ የሩታ እህት አይደለችም ልል ሁላ ትንሽ እየቀረኝ ነው። ምክንያቱም እንዴት ነው እንደዚህ የሚዋሸው? ወይስ እንዴት ነው እውነት ነው? እነ ሩታ ቤተሰቦቿ ቡታጅራ ነው ያሉ? አዲስ አበባ አይደሉም? በጣም ይገርማል ግን ሚላት ማለት ነው። ሚላት አንቺ የውሸት እንደዚህ እየሰራሽ እህትሽን አሳልፈሽ መስጠትሽ በጣም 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 ነውር ነው። እውነት ለመናገር እኔ ይሄ በቃ ለእይታ ብላ ያደረገችው ነው ብዬ ነው የማስበው። በቃ እይታን ለመሳብ ለስ ታዋቂ ለመሆን ማለት ነው። እንደዛ ብዬ ነው የማስበው። ኧረ በፈጣሪ አንዳንዴ እኮ የምንሰራውን አናውቅምና ፈጣሪ ይቅር ይበለን። ምን አስባ እንደሆነ አላውቅም። አንዳንድ ዩቱበሮች ደግሞ ትክክል ናት፣ ሩታ እኮ የአዲስ አበባ ልጅ አይደለችም የቡታጅራ ልጅ ናት፣ እናውቃታለን፣ ቤተሰቦቿም እዚህ ቡታጅራ ነው ያሉ የሚሉ ዩቱበሮች አሉ። አብርሽ ሽምጥጥ አድርጎ ዋሽቶናል። አብርሽ በቅርብ ቀን ይዋረዳል፣ የዋሸን ውሸት ቀላል አይደለም እያሉ ቪዲዮ የሚሰሩ ልጆች አሉ። ታዲያ የቱን እንመንኛ? ወይ ጉድ! ምንም ይሁን ምን ሚላት ሩታ እህትሽ ናት። በጥሩ ሁኔታ ብትመጭ፣ በመልካም ነገር ብትመጭ ይሻላል። እህትሽን አሳልፈሽ አትስጪ እንዴ! ይሄ ቪዲዮ እኮ የሚቀመጥ ነው ወይስ በኋላ ምንድን ነው? ይቅርታ ልጠየቄ ነው። ዛሬም ይቅርታ፣ ነገም ይቅርታ እየሰሩ ይቅርታ አለ እንዴ? አይጣ ላይ ድረስ